የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነት ዙሪያ ወጡ አዳዲስ ተጫጭር መረጃዎችን የምትሰሙ ይሆናል ባክሙት በሩሲያ ኃይሎች ለመወረር ተቃር ከሰባት ወር የዓለም ከባዱ ከባዱጋ በኋላ የዩክሬን ኃይሎች አሁንም ከተሟን ላለመልቀቅ ፍተኛ ተጋድሎ እያደረጉ ይገኛል ተጨማሪ ኃይል ዩክሬን አስጠግታለች የሩሲያው የዋግነር ቡድን አዛዥ ፕሪጎዚን ስለ ባክሙትና ስለ ጦር መሳሪያ አስጠንቅቀዋል የሩሲያ ተጠባባቂ ወታደሮች በአካፋ እየተዋጉ ነው ስትል ዩኬ አስታውቃለች የሩሲያ ጦር በደቡብ ምስራቅ ዛፓሪዥያ ክልል ውስጥ ከባድ የሚሳይል ጥቃት ሰንዝሮዋል በዩክሬን የተካሄደው ጦርነት ታንኮች በዘመናዊ የጦር ሜዳ ላይ የሚጫወቱት ሚና በተመለከተ አዲስ ፍላጎት እንዲቀሰቀስ አድርጓዋል የጀርመን የመከላከያ ኮንትራክተር በዩክሬን ውስጥ ታንክ ፋብሪካ ለመገንባት ድርድር ላይ ነው ተብሏዋል እነዚህን መረጃዎችን የምትሰም ይሆናል የሩሲያ ዋግነር አዛዥ ፕሪጎዚን ስለ ባክሙትና ስለ ጦር መሳሪያ አስጠንቅቀዋል ባክሙት በሩሲያ ኃይሎች ለመወረር ተቃርባለ ተብሏዋል ከሰባት ወር የዓለም አቋራት ከባድ ውጊያ በኋላም ዩክሬን ከተማን ላለመልቀቅ ኛ ተጋድሎ እያደረገች ይገኛል ተጨማሪ ኃይል ማስጠግታለች የሩሲያ ዋግነር ቡድን የጦር መሪ በምስራቅ ዩክሬን ከተማ ባክሙ ዙሪያ ያለ ሁኔታ አደጋ ላይ መሆኑን በመግለጽ አስጠንቅቀዋል መሪው መሳሪያ ያስፈልገናል ብለዋል የዋግነር ወታደሮች ተጨማሪ ጦር መሳሪያ ካላገኙ ድል ማግኘት እንደሚከብዳቸው ገልጸዋል ይህም በክሬምሊና በግል ሚሊሽያው አዛዥ መካከል ውጥረት የመፈጠሩ አዲስ ምልክት ነው ሲል ዘጋርዲያን ዘግቧል የዋግነር ቡድን በባክሙት ዙሪያ ከፍተኛ ድሎችን ማግኘት እንደቻለ ይታወቃል ባክሙት ከተማ ለሚያዝ መቃረቡም እየተገለጸ ይገኛል ነገር ግን ቡድኑ በበቂ ሁኔታ የጦር መሳሪያና የአየር ድጋፍ እያገኘ አለመሆኑን በመግለጽ የሩሲያን የጦር አዛዦች ከሷዋል ከሳምንት በፊት የዋግነር አለቃ ፕሪጎዚን የሩሲያ የጦር መሪዎች ለግል ተዋጊዎቹ መሳሪያ በአለም ቅረብ ክህደት እየፈጸሙ ይገኛል በማለት መናገራቸው ይታወቃል የዩክሬን ወታደራዊ ባለስልጣናትና ተንታኞቹን ከባክሙት በሰደቡ ቡሌዳር ከተማ አቅራቢያ ሩሲያ 155ኛ ክፍለ ጦር መሪዎች ለመያዝ በሚያደርጉት ሙከራ ከባድ ኪሳራ ከደረሰባቸው በኋላ ጥቃት እንዲሰነዝሩ የተሰጣቸውን ትእዛዝ ተቃውመው እንደነበር ገልጸዋል የዋግነር አዛዥ ዩቭጂኒ ፕሪጎዚን በካይት ወር ሞስኮ ቃለ የዋግነር አዛዥ ፕሪጎዚን በካይት ወር ሞስኮ ቃለ ገባቸውን የጦር መሳሪያ ካላቀበለች የዋግነር አዛዥ ፕሪጎዚን በካይዝ ወር ሞስኮ ቃለ የጦር መሳሪያ ካላቀረበች ባክሙት አቅራብ ያለው የሩሲያ ጦር ግንባር ሊወደቅ እንደሚችል ተናግረዋል ፕሪጎዚን የጦር መሳሪያ አለመኖሩን በማስመልከት ሁድለት በፕሬስ አገልግሎቱ ቴሌግራም ጣቢያ ላይ እንዲህ ብለዋል ለአሁኑ ምክንያቱን ለማወቅ እየሞከርን ነው ተራ ቢሮክራሲ ወይንም ክህደት ነው በማለት ተናግረዋል የጦር አዛዡ የሩሲያን የመከላከያ አዛዦች እና ከፍተኛ ጀኔራሎች አዘውትረው ይነቅፋሉ ተብሏል ባለፈው ወር የመከላከያ ሚኒስትር ሰርጌ ሹጉን ናይሎችን አመራሮች የመድፍ እቃዎችን ባለማቅረባቸው ክህደት ፈጽመዋል በማለት ከሰዋል በሌላ በኩል የሩሲያ ጦር በደቡብ ምስራቅ ዛፓሪዥያ ክልል ውስጥ ከባድ የሚሳል ጥቃት ሰንዝሯዋል በጥቃቱ የዩክሬን ኃይሎች አዞፍ ሬጅመንት የጦር ማዕከል ተመስቷል በማለት ዩክሬን አስታውቃለች የሩሲያ መከላከያ ሚኒስትር የአገልግሎት ጥቃቱን በተመለከተ ዝርዝር ማብራሪያ አልሰጠም ሲል ሮይተር ዘግበዋል ሮይተር ዘገባውን በራሱ ማረጋገጥ እንዳልቻለም ገልጿዋል በደቡብ ዩክሬን ከተማ ዛፓሪዣ ውስጥ በአፓርታማ ላይ በደረሰ የሩሲያ ሚሳይል ጥቃት የሞቱ ሰዎችን ቁጥር ወደ 11 ከፍ ማለቱን የመንግሥት ድንገተኛ አገልግሎቱ ገልጿዋል ሁለት የዩክሬን አብራዶች የበራ ሲሚሌተር እና በአሜሪካ ወታዶች ለመገምገም አሪዞና ውስጥ መሆናቸው ተገልጿዋል ይህን ተከትሎም ዋሽንግተን ታዋጊ አውሮፕላኖችን ወደ ኬብ ልትልቅ እንዳሰበች ይጠቁማል ተብሏል በሌላ በኩል የጀርመን የመከላከያ ኮንትራክተር ሩሂን ሜታል በዩክሬን ውስጥ ታንክ ፋብሪካ ለመገንባት ድርድር ላይ መሆኑ ተገልጿል ኩባንያው ከሊዮፓርድ ሁለት ታንኮች በተጨማሪ ወደ ዩክሬን ለመላክ ከስዊስ የመከላከያ ኩባንያ ሩግ ጽና 6 ሊዮፓርድ አንድ ታንኮች መግዛት እንደሚፈልግ ገልጿዋል በዩክሬን ያለው ጦርነት የታንኮች ዋጋ አሳይተዋል ተብሏል በዚህም የተነሳ በአሁኑ ጊዜ ወታደራዊ ባለስልጣናት የታንኮችን ዋጋ ማከማቸት በመፈለግ ላይ ናቸው ተብሏል በተመሳሳይ መረጃም ዩክሬን የተካሄደው ጦርነት ታንኮች በዘመናዊ ጦር ሜዳ ላይ የሚጫወቱት ሚና በተመለከተ አዲስ ፍላጎት እንዲቀሰቀስ አድርጓል ከጦርነቱ በፊትም እንኳ አንዳንድ የጦር ሰራዊቶች ከባይ ጦር ታንኮችን ለማሟላት የብራንድ ታንኮችን በመስራት ላይ ነበሩ ተብሏል ሩሲያ በዩክሬን ላይ በደጋም የሰነዘረችው ጥቃት በአስርት ዓመታት ውስጥ በዘመናዊ ጦሮች መካከል የመጀመሪያው ታላቅ ጦርነት ሆነዋል እናም ብዙ ሀገሮች የራሳቸውን ኃይሎች በተሻለ ሁኔታ ለማሰልጠ ና ለማስታጠቅ የሚያስችል ማስታው ለማግኘት የግጭቱን እያንዳንዱን ገጽታ በመገምገም ላይ ናቸው ተብሏል ትልቁ ትምህርት ታንኮች ከፍተኛ ኪሳራ ቢደርስባቸውም የዘመናዊ ጦርነት ወሳኝ ክፍል ሆነው መቀጥላቸው ነው ተብሏል ምራባውያን ታንኮችንና ሌሎች የታጠቁ ተሽከርካሪዎችን ወደ ዩክሬን ለማድረስ ያደረጉት ጥረት የብርሃን ታንኮች ጥቅም ላይ እንዲውሉ አድርጓል እነዚህ ታንኮች በሁለተኛው የዓለም ጦርነት ጊዜ በአብዛኛው ተቀባይነት አጥተዋል ምንም እንኳን የ የብርሃን ማጠራቀሚያዎች እንደ ዋና ዋና የጦር ታንኮች ኃይለኛ ወይንም ከባድ የጦር ትጥቅ ባይኖራቸውም ሙሉ በሙሉ በተሞሉ ታንኮችና በእግረኛ ተሽከርካሪዎች መካከል ያለውን የአቅም ልዩነት እንደሚሞሉ ተደርገው ይታያሉ የሩሲያ ወታዶች ባለፈው መት ወደ ዩክሬን ከመግባታቸው በፊትም እንኳን በርካታ ሀገሮች ወደፊት በሚደረጉ የጦር ሜዳዎች ላይ የጦር ሰራዊታቸውን ለማጠናከር ቀላል ታንኮችን እያዋሉ ይገኛል ብርሃን ታንክ የሚለው ቃል በ መቶ ዘመን መጀመሪያ ላይ ታላላቅ ወታደር ኃይሎች የታንክ መሰረተ ትምህርት ሲሰሩ እንደነበር የሚያመላክት ነው ተብሏል በወቅቱ የታንኮች ሚና ለክርክር ይቀርብ የነበረ ቢሆንም ንድፋቸው በአብዛኛው የተመሰረተው በሶስት ምክንያቶች ማለትም በመንቀሳቀስ በጦር ትጥቅና በእሳት ማጥፊያ ኃይል ላይ እንደነበር ተገልጿዋል የቀላል ታንኮች ለመንቀሳቀስ ከፍተኛ ትኩረት መስጠት እንደሆነ ያሳያል አነስተኛና ቀላል የጦር ትጥቅና አነስተኛ የእሳት ኃይልም ነበራቸው ከባድና መካከለኛ ታንኮች በዋነኝነት ከጥላት ትጥቅና ምሽት ጋር በቀጥታ ለመዋጋት የሙሉ ሲሆን ቀላል ታንኮች ግን የእግረኛ ሌሎች ቀላል ትጥቅ ለሚያስታስቦ ተሰርተዋል ለጠላት ኃይሎች ፍለጋ ለወዳጅ ወታደሮች ምርመራ የጦር መሳሪያ ምርመራ ለማድረግ እንዲሁም ለግጭትና ለእሳት አደጋ መከላከያ ተልኮች ያገለግላሉ በጣም የታወቀው የቻይና አይነት 15 ነው ዜድ 15 በመባል ይታወቃል በ2018 ህጋዊ ተቀባይነት የተጎናጸፈ ሲሆን ወደ መቶ የሚጠጉ ታንኮች አገልግሎት ላይ እንዳሉ ተገልጿዋል ክብደቱ 36 ሆን ገደማ ሲሆን ሙሉ የጦር ትጥቅ ያለው ሲሆን ሶስት ሰራተኞች እንዳሉ ተገልጿዋል እንዲሁም 105 ሚሊሜትር ጠመንጃ ይዟዋል